ሞባይል ስልክ የሰረቀው እና 21 ሲም ካርዶች በብርበራ የተገኙበት ግለሰብ በእስራት ተቀጣ። ዋና ሳጅን ዘላለም አበበ ተጨማሪ አለው። ተከሳሽ አብርሃም ግላ የስርቆት ወንጀሉን የፈጸመው በኮልፌ ቀራኒዮ ክፍለ ከተማ ወረዳ 9 ልዩ ቦታው ቶታል 3 ቁጥር ማዞሪያ ተብሎ በሚጠራው አካባቢ ነው። በክፍለ ከተማው ፖሊስ መምሪያ የአጉስታ አካባቢ ፖሊስ ጣቢያ ወንጀል ምርመራ ማስተባበሪያ ኃላፊ ምክትል ኢንስፔክተር አክሊሉ በላቸው እንደገለጹት የግል ተበዳይ ወጣት ጌታሁን ኦሱ በትራንስፖርት ውስጥ ሞባይሉን እንደተሰረቀ ለፖሊስ ሪፖርት ማድረጉንና ተከሳሹን በመያዝ አስፈላጊውን ምርመራ ተጣርቶበት ጉዳዩን የተመለከተው የፌዴራል የመጀመሪያ ደረጃ ፍርድ ቤት ኮልፌ ምድብ በአፋጣኝ ችሎት ተከሳሹን ያስተምራል፣ ሌሎችንም ያስጠነቅቃል በማለት በጽኑ እስራት እንዲቀጣ ወስኖበታል ብለዋል። አቤቱታ አቅራቢን አቤቱታ በመቀበል ተከሳሽም ላይ የምርመራ ስራ በመጀመር ንብረቱን ከወሰደበት በሌላ ቦታ ላይ ወርውሮ ደብቆ የተገኘ ሲሆን የተለያዩ የማጣራት ስራዎች በሚደረጉበት ጊዜ ሌሎች 21 ሲም ካርዶች የተገኙበት በመሆኑ ከእነዚህም ጋር ተያይዞ ምርመራውን ለመስራት ጥረት ተደርጓል። መጀመሪያ ደረጃ ፍርድ ቤት ክስ አቅርቦ በጣም በሚገርም ፍጥነት በሶስት ቀን ውስጥ አርቲዲ ችሎት በማቅረብ አፋጣኝ ችሎት በማቅረብ በሁለት አመት ጽኑ እስራት የእስር ቅጣት ተላልፎበታል። የግል ተበዳይ ወጣት ጌታሁን ኦሱ ጥንቃቄ በጎደለው ሁኔታ ሞባይሉን ቦርሳ ውስጥ አስቀምጦ ቢሰረቅም ፖሊስ ተከሳሹን ይዞ ንብረቱን በማስመለሱ መደሰቱን ተናግሯል። እኔ ሸንጣ ውስጥ ስልኩን አስቀምጬ ኪሱ አይመችኝም፣ ከዛ ሻንጣ ውስጥ ከልብስ በታች በኩል አስቀምጫለሁ። ከዛ እሱ ከሻንጣ ውስጥ ደብቆ ሻንጣውን እኔ አላየው፣ እሱ ስልኩን ወስዶ ወረደ። እኔ ስጮህ ፖሊሶቹ መጡና እሱን ይዟሉ። ከዛ ስልኩ የደበቀበት ቦታ ሄዶ አሳይቶ ከዛ ፖሊሶቹ እሱን ይዞ አመጡ። ስልክ ጋር ተይዟል። የእኔ ስልክ ስለተገኘ በጣም ደስተኛ ሆኛለሁ። በጣም ደስተኛ ነኝ። ተከሳሹ በአጭር ጊዜ ውስጥ ውሳኔ ማግኘቱ የፍትህ አሰጣጥ ስርዓቱ ቀልጣፋ መሆኑን የሚያመላክት ነው ያሉት ምክትል ኢንስፔክተር አክሊሉ፣ ማህበረሰቡ ከአንድ ቦታ ወደ ሌላ ቦታ ሲንቀሳቀስ ወንጀል እንዳይፈጸምበት ንብረቱን በአግባቡ መያዝ እንዳለበት መልእክት አስተላልፈዋል። በትራንስፖርት አካባቢ ላይ ንብረት በኪሳችን በተገቢው ሊሰረቅብን በማይችል ሁኔታ መያዛችንን ማረጋገጥ መቻል ያስፈልጋል። ነገር ግን የሞባይል ስልክ ሻንጣ ውስጥ ሻንጣ ኪስ ውስጥ በመክተት በትራንስፖርት ቦታ ላይ መሬት ላይ ሻንጣ በማስቀመጥ ንብረታችንን መቆጣጠር እና መጠበቅ የማንችልበት ሁኔታ ካለ ንብረታችን ሊጠፋ ሊሰረቅ ስለሚችል ከዚህ ጋር ተያይዞ ተገቢውን ጥንቃቄ ማድረግ እንዳለበት ህብረተሰቡ ያሳያል ማለት ነው።